ጊዜ ማለት ነው አሳብህን ለሰዎች ሼር ታረጋቸዋል እንዲደግፉ ማለት ፕሮፌሰሮች ወይ ዶክተሮች ጋር ይርኩ ነበር ማማከራው እንዲ ያስብ ያለው እሱ ይሄ ጊዜ ለምን ታቃጥላለህ የሚል ሪስፖንስ ነበር ማገኘውና ኤግዛብ ጋር ሰመጣ ራሴን አገኘውት እስቲ የምፈልገው ማንነቴን yes you are right የሚለኝ አካል አግኝቻለሁ እዚህ ምን አገኛቸው ሰዎች ልክ እንደኛ ኢነርጂ ያላቸው ሰዎች ናቸው ብቻችንን አይደለንም